ኢትዮጵያ ከዚህ በፊት በነበሩት አመታት የአባይን ወንዝ መጠቀም እየፈለገች ግን በተለያዩ ምክንያቶች ሳትጠቀም ብትቀርም ነገር ግን ደግሞ ከኢትዮጵያ በበለጠ የአባይን ውሃ በመጠቀም ያደገችና የበለጸገች ግብጽ አንዷ ብትሆንም አሁን ላይም ደግሞ አስደናቂ የሆነ አዲስ ዋና ከተማ በመስራት ላይ ትገኛለች። ዛሬም ለእናንተ ያስኩላችሁ ምንም የሚታይ ነገር በሌለው በርሃ ላይ ግብጽ እየሰራቻላችሁን አዲሱን ዋና ከተማ ሲሆን ይህ ከተማ ሊሰራበት የቻለው ምክንያቶች አጠቃላይ ስለዚህ ከተማ በጀትና ሌሎችን ካገኘናቸው መረጃዎች የምነግራችሁናል። ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። ኢትዮጵያ ከዚህ በፊት የአባይን ወንዝ ምንም ጥቅም ያላገኘች ብትሆንም አሁን ላይ ብዙ አገልግሎቶችን ከመስጠቱን ባሻገር ብዙ አስደናቂ የሆኑ ፕሮጀክቶችን በመስራት ላይ ትገኛለች። ግን ደግሞ ከሀገራችን በበለጠ የበልጥ ተጠቃሚ የሆነችው ግብጽ ስትሆን ብዙ ስራዎችን እየሰራችና ኢኮኖሚዋን ያሳደገች ሀገር ከመሆኗን በላይ አሁን ላይ ሀገሪቷ ከፍተኛ የሆነ ገንዘብ በመበጀት የራሷን ዋና ከተማ እየሰራች ትገኛለች። በፈረንጆች አቆጣጠር 2015 ጀምሮ በ58 ቢሊዮን ዶላር ገንዘብ በመበጀት አዲስ ስማርት ሲቲ ከተማ እየሰራችም ትገኛለች። በፈረንጆች አቆጣጠር 2015 በአብደል ፈታህ አልሲሲ የተጀመረው ይህ ፕሮጀክት ለመጀመሪያ ጊዜ ፕሬዝዳንት ሆነው ከተመረጡ ከአንድ አመት በኋላ ነበር አስደናቂና የሚያምረውን ይህ ከተማ እንዲገነባ ያደረጉት። በፕሮጀክቱ ዋና እቅድ መሰረትም ይህ እየተገነባ ያለው ከተማ የግብጽ ዋናውና የመንግስት መምሪያዎችን፣ የሀገሪቱ ሚኒስቴር መስሪያ ቤቶችን፣ የተለያዩ የሀገራት ኤምባሲዎችን፣ የአስተዳደርና ፋይናንስ ዋና ከተማ እንድትሆንም ታስቦ ነው። ይህ ከተማ ለመገንባት የታቀደው በፊት በአለም ላይ በጣም ከተጨናነቁ ከተሞች መካከል አንዷ በመሆኗ ነው። የሀገሪቱ መንግስት ዋና ከተማነት ለማድረግ በማቀዱ 58 ቢሊዮን ዶላር የሚፈጅ አዲስ ከተማ እየሰራ የሚገኘው። የአባይን ውሃ ወደ ፈለጉት አቅጣጫ በመውሰድ ብዙ ፕሮጀክቶችን እየሰሩ የሚገኙም ናቸው። የካይሮን ከተማ የሚተካ ብለው በርሃ ላይ እየሰሩት ያሉት አስገራሚ የሆነው የግብጽን የሚቀይረው አዲሱ ከተማ ግንባታው 9 አመታትና ከዛ በላይ የሚፈጅ ሲሆን በአፍሪካ የመጀመሪያ ልዩ የሆነውም ይሉታል ግብጻውያኖቹ፣ ወይንም ደግሞ ካይሮ እንደገና ስትወለድም ይሉታል። የአባይን ውሃ በመጠቀም የሚሰሩት ይህ አዲስ ከተማ ላይ ብዙ ሰማይ ጠቀስ ህንጻዎች፣ ትልልቅ ባለኮከብ ሆቴሎች፣ የኤግዚቢሽን ማዕከላት፣ ሰፊ የባዛር ቦታዎችና ሜዳዎች፣ ከሌሎች የግብጽ ሀገሮች ወይንም ደግሞ ከተሞች የሚያገናኝ የባቡር መንገድ አዳራሾች፣ እንዲሁም ደግሞ ዓለም አቀፍ የአውሮፕላን ማረፊያ ቦታዎችን የሚይዝም ነው። የቱሪስት፣ የኢንዱስትሪ፣ የሎጂስቲክ፣ የኤሌክትሮኒክስ እንዲሁም ደግሞ የፈጠራ መሳሪያዎችንም የሚይዝ ይሆናል። የካይሮን መጨናነቅና ግርግር ይቀንሳል ብለው እየሰሩት ያሉት ይህ ከተማ አዲስ ዘመን አዲስ ትውልድ ይሉታል። በፈረንጆች አቆጣጠር በ2050 ላይም 40 ሚሊዮን ሰዎችን መያዝ የሚችለው ይህ ከተማ የተለያዩ የትምህርት ማዕከላትን፣ ኮሌጅና ዩኒቨርሲቲዎችንም የያዘ ነው። 170,000 ሄክታር መሬት ላይ የሚሰራው ይህ አዲስ ከተማ በሰዎችና በመኪና በከፍተኛ መጨናነቅ የበዛበት ሲሆን ግንባታው ሲያልቅም ከካይሮ ወደ አዲሱ ከተማ የሚዘዋወርም ይሆናል። ቻይና የምትሰራው አስገራሚና ልዩ የሆነ 380 ሜትር ከፍታ ያለው ረጅም ህንጻ የሚኖር ሲሆን በመካከለኛው ምስራቅ አፍሪካ ዋና የገንዘብ ማዕከል የሆነ ትልቅ ህንጻም ይኖራል። ለዚህ አዲስ እየተሰራ ላለው ከተማ የኤሌክትሪክ አገልግሎት እንዳይቋረጥም 4800 ሜጋዋት በፀሐይ ወይንም ደግሞ በውሃ ኃይል ማመንጨትም ይሰራሉ። ግብጽ በተላላቅ ፒራሚዶቿ በ19ኛው ክፍለ ዘመን በተሰራው የስዊስ ካናል ግድብ፣ በ1960ዎቹ የተሰራው የአስዋን ግድብ ያላት ከመሆኗም በላይ ትልልቅ ሜጋ ፕሮጀክቶችን መስራት ለሀገሪቱ አዲስ አይደለም። በፈረንጆች አቆጣጠር በ2010 የዓለም ባንክ ባደረገው ጥናት መሰረት በካይሮ የነበረው ከፍተኛ መጨናነቅ ኢኮኖሚያዊ ክሳራ ያመጣ ሲሆን
ግብጽ አጠቃላይ 4% የሀገር ውስጥ ምርቷ በፖለቲካ ለመረጋጋት በመሰረተ ልማት ፕሮጀክቶች እድገት ላይ ከፍተኛ የሆነ ተጽዕኖ እንደደረሰባት ነው የገለጸው። በዚህ አዲስ ከተማ ግንባታ ላይም ደግሞ በስነስርዓት የተዋቀሩ 100 የተለያዩ የመኖሪያ መንደሮች አደባባዮች አካባቢ ውስጥ የሚገኙ ሱቆች ትምርት ቤቶች ሃይማኖታዊ ተቋማት የሚዝም ይሆናል። ብዙ ቁጥር ያላቸው ሆስፒታሎችና ክሊኒክ ማዕከላዊ የሆነ መናፈሻ ሰፊ የመዝናኛ ፓርክና አረንጓዴማ ቦታዎችንም ያካትታል። ይህ ተለቅ ከተማ የታሰቡት ግንባታዎች ሁሉ በዘመናዊነት መልክ ሲጠናቀቅ ከካሊፎርኒያ ዲዝላንድ ከተማ እንደሚበልጥ ነው መረጃዎች የሚያሳዩት። ይህ አዲስ ከተማ የአየር ንብረት ሁኔታን ከግምት ውስጥ በማስገባት እየተሰራ ያለ ሲሆን የመሬት አቀማመጥም ደግሞ የሀገሪቱ ዝርያ የሆኑ እጽዋቶችን የሚኖሩትም ይሆናል። የሀገሪቱን የተፈጥሮ ቅርሶችና የተለያዩ የእደ ጥበብ ስራዎችን ያካተተ ከመሆኑም በላይ በህንጻዎቹ መጨረሻ ላይም በተቻለ መጠን ሰው ሰራሽ የሆኑ መናፈሻዎች ይኖሩታል። ይህ የአዲሱ ከተማ የፕሮጀክቱ የመጀመሪያው ምዕራፍ ግንባታ 168 ካሬ ኪሎ ሜትር መሬት ላይ የተሰራ ያለ ሲሆን ባለ 85 ፎቅ የንግድ ማዕከል 20 ሰማይ ጠቀስ ፎቆች 34 የትልልቅ ሚኒስቴር መስሪያ ቤቶች ዋና ማዕከል እንዲሁም ደግሞ ትልልቅ የሀገሪቱ የሃይማኖት ተቋማት ያካተተም ነው። ግብጽ ይህንን አዲስ ከተማ መገንባት ያስፈልጋት ነገር የዓለማችን ውስጥ እጅግ በጣም ከተጨናነቁ ከተሞች መካከል አንዷ በመሆኗም ነው። በሀገሪቱ ከተማ ለመገንባትና መጨናነቆችን ለመቀነስ ያሰበችው ከተማዋ በማስተር ፕላን ውስጥ የተገለጹት የፈጠራ ንድፈ ሐሳቦችና ዓለማቸው ሙሉ በሙሉ እውን እንደሚሆን ይጠበቃል። በስምንት አውራጃዎች እየተከፈለ ሲሆን ብዙ ዋጋ ያላቸው የመኖሪያ ቤቶችም ይኖርታል። የመጀመሪያው ምዕራፍ ላይ ለየት ያሉ የመኖሪያ ቤቶች የተቀናጀ የከተማ ፕሮጀክቶችና የገበያ ማዕከላትም ይኖርታል። በፈረንጆች አቆጣጠር በ2030 በዓለም ላይ ትልቅ ኢኮኖሚ ካላቸው ሀገሮች መካከል አንዷ እንደምትሆንም ይጠበቃል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬው ፕሮግራማችን ብዙ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ ቻናሉን ሰብስክራይብ እንዲሁም ለወዳጆ ሼር በማድረግ ያጋሩ። እናመሰግናለን።